እውቀታችሁ ማንም የሚከፍላችሁ የለም ስለዚህ መጽሐፍ ቅዱስ ታውቃለ የሚለው ምንድ ነው በየትኛውም ቦታ በየትኛውም ስፍራ ሳትቸገር ለልጅ ለአባት ለሚስት ለወገን ለፓስተር ለሀገር ሳትል ሳትሳሳ የምትሰጠውን ነገር ነው አወከ የሚባለ የሚጠቅመ ወይም ይጎዳህን ማለት ስለዚህ የመጀመሪያው ነገር ለዚህ ነው እውነትን አትሳቱ ማንም ጥበብ አለኝ ቢል አደለም መልካም አንኖርም በተግባር ያሳይ እውቀትህ የሚገለጠው ድርጊት ላይ ነው እንጂ ጽፈት ላይ አይደለም ወይም ቋንቋ ላይ አይደለም ስለዚህ መንፈሳዊ አለም አወቅን ተብሎ ሪኮግናይዝድ የሚደረገው እውቅና የሚሰጠው ምናችን ነው ማለት ድርጊታችን ላይ አክሽላችን ላይ የመጣው በትክክልኛ ውስጥ ስር ሰዶ ምን ያደረገ ማለት ስለዚ ስለዚህ ምንድን ነው የተተከለ ነገር ሶስት ነገር ያመጣል በቤታችን ላይ ፍሬ ይሰጣል የተተከላለ ፍሬ ይሰጣል ከእንደገና አቅምን ይፈጥራል አቅምን ይፈጥራል ሁለተኛ ደግሞ የእምነት ስሜትን ክሬት ያደረጋል የእምነትን በቃ ፊሊንግ አለ ስትሮንግ አትራክሽን አለ በእምነት በኩል ሰው አመነ የሚባለው ፊል ነገር ላቸው በልባችን ውስጥ የተተከለ ዘር ፍሬ ይሰጣል ቀጥሎ አቅም አለው ፓወር አለው ቀጥሎ በእምነት በኩል እምነት ስላለ በእምነት በኩል ምንዳለው ፊሊንግን ምን ያደርጋል ይፈጥራል የበሽታ ፊሊንግ የውድቀት ፊሊንግ የመጠላት ፊሊንግ የእምነት ውጤቶች ናቸው ውስጣችን ካሉ ነገሮች ናቸው ዛሬ ብዙ መልካም ነገሮች ሁሉ ከሌሉን ፊል እናደረገው ስለዚህ ሴንስ የምናደረገው ነገር ምንድን ነው ውስጣችሁ ላይ በስሜት ደረጃ የምትስቡት ነገር ምንድን ነው ፍሬውን እየበላችሁ ያላችሁ ነገር ምንድን ነው ያ ነው የምታውቁት እነዚህ ከእግዚአብሔርም ከእግዚአብሔርም ውጭም በውስጠኛው ስነልቦናችን ላይ ልንተክላቸው እንችላለን ልባችን መልካም መሬት ነው የተሰጠውን ማንኛውንም ዘር አብቅሎ ምን ያደርጋል ውጤት ስለዚህ የመጀመሪያ ሰው አመነ የሚባለው እውነትን በልቡ ተተክሎ ምንም ችግር ቢኖር መከራ ቢኖር ነውጥ ቢኖር እውነት በልባ ተከተከለ ከታሰርክበት ከተያስክበት ነገር ሁሉ በላይ ነው ፊልም የምታደርገው ልክ ጳውሎስና ሲላስ ታሰሩ የዘመሩ እግዚአብሔር በዘመር በመዝሙር ደልለውታር ለምሳሌ ያስፈታቸው ሰንሰለቱ ቢታሰሩ እምነታቸው መዳን ነው ውስጣቸው እግዚአብሔር ቃል ከሰንሰረቱ ውጭ ፍሪደማቸው ሊታሰረ ለምልባቸውን ያለውን እውነት እስር ቤት ልቆለበው ሰለብሬት ያደረጉ ነበር አሁንም ፊዚካል አለምህ ምን ቦታ አይደለም ወሳኙ አንተ ምን ፊልት ታደረጋለ ልብ ውስጥ የተከልከው ነገር ምንድን ነው ጥሩ ቦታ ጥሩ ስፍራ ጥሩ ህክምና ያለበት ቦታ ላይ ተቀምጠክ ሞትን የምታስብ ከሆነ ሞት በደጅ ነው ጥል በደጅ ነው ስለዚህ ነገሩ ከልብ ነው የሚለወጠው እንጂ በቦታ በውጭ የሚለወጥ ነገር የለም ስለዚህ የሰሙት ቃል በእምነት ምን ስላደርገ ስላልተዋደ ስለዚህ ይህን የተናገረው ለእስራኤል ሰዎች ነው አደለ ለማን ሰዎች ነው የእስራኤል ሰዎች በእግዚአብሔር ቃል አምነው ነው ወደ ምድረ አልፈው ከናን ለመውሰድ ይወጡት ስለዚህ እግዚአብሔርና ሙሴ በሙሴ በአሮን በኩል እግዚአብሔር ሁሉ ምን ያደርጋቸው ነበር ይነግራቸው ያወራቸው ነበረ ማለት እያወራቸው እየነገራቸው ነገር ሁሉ እነሱ ግን በግብጽ ለ መቶ አመት የተባሉትን ወይም ቀድሞ የተገዙበትን ማንነታቸው ብቻ ነበር የሚያስቡት። ፕሬዘንስ አለ ደመና አለ ሳታም አለ ሙሴ አለ ሜራክል መባ አለ ውሃብ ምናምን ይወጣል ይጠጣሉ ፊዚካሊ ነገር ይረካሉ ግን ውስጣቸው አልተለወጠም። ብዙ አማኞች ልክ ሄደ በተአምራት እግራቸው ይፈወሳል አይናቸው ይፈወሳል ብር ያገኛሉ ቤት ያገኛሉ ግን ልባቸው እስታውን ድረስ ከእግዚአብሔር ጋር አንድ ሆኖ ምንድን ነው አልቆሙ ስለዚህ ቢበሉ ግን ልባቸው አልተለወጠም ስለዚህ እነሱ እግዚአብሔር በሚገኝበት ፕረዘንስ ቁጭ ብለው ልባቸው ውስጥ ያለው ግን ከእግዚአብሔር ውጭ ያለው ነገር ነው የተዋህደው ስለዚህ ምንድን ነው እኛ እንደ እምነታችሁ ውስጣችሁ እንዳለው ነገር እንዲሆን እዚሁ ያንን ሀሳብ ምን አለባቸው መጨረስ አለባቸው ባለፈው ብያቸዋል የያሱ ጀኔሬሽን ተባለው እነዚህ በነሱ ጀርባ የነበሩት 18 ዓመት እስኪ ሞላቸው ድረስ ለምን እነሱ ከእግዚአብሔር ውጭ ሌላ ዜና ለምን ምድረ ላይ ስለተወለዱ የሚሰሙት የሙሴንና የአሮንን ቃል ነው ስለዚህ እግዚአብሔር ያላቸውን ነገር ይዞ ለመሮጥ በጣም ቀላል ነው ከውሸት ነፃ ናቸው ስለዚህ እነሱ ይውረሱ አላቸው ወረሱ እነሱ ግን እናትና አባት ግን ለምን ፌስቡክ ዩቲዩብ የበላሃል ወሬ እስከ ጨርስ ድረስ ቃዴ ትዞራለ ማለት አሁን ዛሬ እንዳትጸል ሀዘንን ክሬት ያደረገው ከማን እኔ ዝም ብሎ ይደብረኛል ኑሬ ድብርት ነው ችግር ነው ልንገራችሁ አታቁትም እንጂ ሳናቀው ተኝተን የተዘራብን ዘር ነው ፊል ካደረጋችሁ ይዘር ከእግዚአብሔር ዘር አደለም ስለዚህ ምንድ የሆነ ድብርት አለ የሆነ ነገር ለማለፍ የሆነ ሀገር ልሂድ ስፖርት ልጀምር መካያቶ ልጠጣ ሲቸግር ወይ ሚስት ልቀይር ወይ ባል ልቀይር ቸርች ልቀይር ማኖፍ ጋር ልቀይር እማት በዋጥጣው የለማት የሚያሸግር ውስጥ ነው መፍትሄ የምትፈልገው ከምንድን ነው ፈውት ልብ ውስጥ እውነት ካለ ሲሆል ብትቀመጥ የምታየው ገነትን ነው የሚያሸግር ነገር የለም እውነት ሰው እስካሁን ድረስ ሰፈር እያደረገ ያለው በልብ ውስጥ ያለውን ነገር በሌላ ነገር ለመቀየር መታገል በቀለኛ ብትሆን ጀግና ብትሆን ተዋጊ ብትሆን ዝንብተኛ ብትሆን እንደ ማዘር ትሬዛ ጨርቅን ጥለ ላይ ያለን ብትሰጥ እውነት በአንተ እስከሌለ ከሌለ ዋ ሁሉም ነገር የመጀመሪያው ነገር ምንድን ነው ማትነው አንተ የምትሆነውን ነገር በልብ ውስጥ ምን ማድረግ ነው ማትነው ማስቀመጥ እግዚአብሔር የነገረን ነገር በልብ ካስቀመጥከው ያን ፊልም ማድረግ ትችላለ ሰው ፊልም የሚያደርገው በውስጥ ያለውን ነገር ነው ፊሊንግ የሚመነጨው ከውቀት ነው አይደለ እውቀት ከሌለ ፊልም እናደረግ ለምሳሌ አንበሳ ህጻናቶች ብትሏቸው በላኝ ይላሉ አይሉም እንዲያውም ሮጦምን ለማድረግ ለመንካት ነው እኛ ገና ድምፁን እዚህ አካባቢ አንበሳ አለ የሚባለው ራሱ ሽንታችን ከባድ ነው ለምን ያንን ፔንፊል የምናደርገው አንበሳን በገዳይነቱ ምስል አደረግ ነው ለዛ ሞት ተገዥነን የሌለውን ነገር አምጥተን ያ ገዳይ እንዳይሆን አላወቀ ግን እኩል የሚገለውን አቅም ግን ፊል ሳያደረግ ሳይፈራ ለመንካት ምን ያደርጋል ይሞክራል እኛ ነው የምናደርግ ስለዚህ ለክፉ ነገር ህፃናት ሆኖ የተባሉ ለዚህ ነው ለመልካም ነገር ምንድ ነው ንቁዎች ሴንስ የምትሰጡ ስለዚህ የሚያሸግራችሁን የሚያጠፋችሁን የማያወዳችሁን ነገር ከልባችሁ ላይ ማጥፋት አለባችሁ መንቀል አለባችሁ ድብርት የሚባለው ጥላቻ የሚባለው ራሱ ልንገራችሁ አካላችን እንኳ ራሱ ፎርሙ ቦዲ ፎርማችን ገበርን የሚዳረገው እንደ እውቀታችን ፊታችን ራሱ የሚቀየረው እውቀታችን ሲቀየር በጣም ላይክ ደስ የሚያሰኝ አይናችሁ እጃችሁ እግራችሁ ውስጣችሁ ያለውን ነገር መልካም ሰውን የምትወደድ የምትሆነው ሀሳባችሁን ቀየሙ ከዛ ሰዎች ደስ ይሏል ግን አንዳንድ ሰው ሀሳቡ በአካሉ ይገለጣል ዝም ብለው አባረው አባረው የሚል ፊት አለ ማለት ምክንያቱም ውስጣችን ላይ ምንድን ማለት ነው ያ እምነት ስላለ ማለት ምን ከምድር ተነስተው ጎበል ለምን ያ እምነት በፊታችን ምን ያደርጋል ማለት ነው ይገለጣል ይወጣል ይተባረቃል ማንኛውም ክፉ ነገር አትራክት የሚያደርገው በእኛ ምነት ነው ስለዚህ ዛሬ ፊሊንጉን የውስጣችን አትራክት ያደረገው እውቀታችንን ስንቀይር ፍሬ መስጠት ጀምራል የተዘራዘር ምንድን ነው ማለት ፍሬ አለው አለ አቅም አለው ቀጥሎ ደግሞ የእምነት ዲዛይር አለ በእምነት በኩል የሚፈጠር ፍላጎት አለ ፍላጎቱ እውቀቱ ከተለወጠ ፍላጎቱ ከት ይመጣል አይደል አደለ ፍላጎቱ ከት ይመጣል ማንኛውም ነገር መለወጥ ይችላል ሁላችንም በአካላችን የምናደርገው ነገር ይለም ሁሉ አካሎቻችን የሐሳቦቻችን ምናርገ ነው ተገዥ የልብ በልባችን ያለ ሐሳብ ሰውነትን ምን ያረጋል ያረክሳል ያጻድቃል በዚህ በእጅ ላይ በአካ ላይ እኔ የኔና ካል አይደለም ይሄን ያሰገር ያለው ሐሰ ለዚህ ከልብ ክፉ ነገር ከልብ ይመነጫራል ዝሙት ርቀት ችግር አይደለ ጥላቻ ምናም ይባላል ይሄ ልብ ውስጥ የሚነጸነስ አለም ይሄንን ስለሚያቅ ነው ባለፈው ወሮ ብለት ብያቻለሁ አንድ ነገርን ጠልተው ልትጀምር ትችላለ ግን አለም ደጋግሞ በርህን በማንኳኳት ልብ ውስጥ ሀሳቡን ካስቀመጠ በኋላ የዛን ጊዜ ስትወደው ማለት ፊል ማረግ ስትጀምር ሰው ለምንድነው ከአንድ ካንድ ነገር ጋር ቶሎ ማይላቀቀው ስለሚወደው ነው እንዴ ነው ፊል ስለሚያረጋው ያ ስሜት ስላለ ያን ነገር ደጋግሞ ያደርገዋል። ወደን የያዝነውን ነገር ደግሞ ለመላቀቅ ሌላ መምጣት አለብን ኢየሱስ ስለዚህ ነው ገንዘብና ጌታ በአንድ ላይ መውደደ አንዱን ጠልቶ አንዱን መውደደ አለ አለበት አንዱን ጠልቶ አንዱ መውደደ ስለዚህ ያንን ከወደክ ለዛ ነገር ባህሪያ ነው ምት የሚለው ማታ መልክ አሉ በፊሊንግ ደረጃ አንተው ስምን ህግ ሆኖ ተቀምጠዋል ስለዚህ ህግ ስለሆነ አልወደውም ትላለግን አትራክት ታደረገዋለን ስለዚህ ስለዚህ ስለሳብከው አንተ ውስጥ እንዲኖር ስላስቀመጥከው ተወዳለ ይባላል ሰው የሚወደውን ነው የምታዘዘው ማለት አሜን ስለዚህ ሞትን ይወዳል ሰው በአቁ በውቅ ደረጃ ሞት ጥሩ አለ ይላል ግን ውስጡ ምን ያደርገዋል ይወደዋል ያስበዋል ፕላን ያደረጋል እንዴት እንደሚሞት በምን አይነት ነገር ችግር እንደሚመጣበት ቁጭ ብሎ በኢየሱስ ክርስቶስ ችን ሰሞን መኪና እንደዚህ ይሄ መንገድ እዚ ጎዳ ነው ማን አስባለ ለምን የሚጠቅመን ነገር ልቀሉ አታስቡ ለምን ነው በአለም ላይ ክፉ ነገር ቶሎ ታማኝ ሆነው ውሸትን ሰው በቀላሉ ለምን አመነ? ለምን በውሸት በክፉ ኢንፎርሜሽን ልባችን ምን የተሞላ የተሞላል ማንም ሰው ደግ ነገር አደረገ ይባል እስኪ ሙት በለን ይባል ሀሜት ግን ዝም ብለን ተጣጣ ምንም ምንም ዘር የለም ዛሬም ዜናም ራሱ ከባድ ክፉ ካላወሩ አትሰማቸውም ዩቲብም ዛሬ ስምልከት እንግዲ ዘጠና ሰው በአንድ የጨረሰ ሲባል ሳትወድ በግድ ክሊክ ታደረጓል ሳትወድ በግድ ምንድን የሚወጣብኝ ለማት ግን ስታስበው እኮ ምንም አውረም እኮ ነበረ ብለው የሚዘጉት ማት ስለ ዜናም እንዲቀዩ ያደረጋቸው የሰው ማይንድ ራሱ ይነግራቸዋል ክሊክ የሚደረጉት አርስቶች የቱ እንደሆኑ ይነግራቸዋል ስለዚህ ነው አርስቶችን ምንም የሚያደርጉ ማለት ነው ግን ጤናማ ማንተ የሚጠቅመው እንዴት ሄልዝ ላይፍ በኖር ትችላለ ሰባት ነገር ሲባል ሚስቱን በንትን ያጠፋ ሲባል እረ ባስማ አምላ እየፈለግን ፓርቲቱን ፓርትስን ድራማው ራሱ የሚያሳዝን ከሌለ የሚያዩ የለም ለምን የስሜት ተጋሪ እንደዚህ አይነት ሰዎች ናቸው ሁላችንን እንፈልገው ማለት ዓለም ሲቀየር ደግሞ ይህንን የሚያዩ ሰው የለም ደላ አጠፋ የሚባል አሁን በእኛ ዘመን እራሱ እኛ ዲዛይር የምናደረገው ልጆቻችን ዲዛይር የሚያደርጉት እኩል ነው አንድ አይደለም አንድ አይደለም ስለዚህ ጀኔሬሽን የቀረበለትን ነገር ነው በልቡ ተክሎ ሲመኝና ሲገዛ የሚኖረው ስለዚህ ዛሬ አለም አንተ ውስጥ ሞትን ተክላ ነው የምትገልግ የማይጠቅመውን ነገር በልብህ አስቀምጣ ነው አታክ የምታደረግ ስለዚህ እምነት በትክክለኛው በልባችን ላይ ሲቀመጥ እውነተኛ የሆነውን ነገር መፍጠር ይችላል ስለዚህ ነው እኔን የሚጠቅመኝ እኔን የሚበጀኝን ነገር መኖር የምችለው በትክክለኛ አውቂ አለው የሚባለው የማደርገውን ነገር ስለዚህ ምንድን ማለው ስር የሌለው እውቀት በሰው አፍ የሚናገር ደፍተር ላይ የተጻፈ የምትማረው የምታውራው ግን ኑሮ ሲመጣ አድርገው ስትባል ማድረግ የማትችለው ያ ጥቅም የለውም ምንም ጥሩ እውቀት በስታነበው ሲሰብከው ብትኝታየም አንተን እስካልጠቀም ድረስ ያንተ አይደለም ይህ አይነት እውቀት ፍሬ የለውም ይህ አይነት እውቀት ቻሌንጅ ሲደረግ መሰረት አልባል ውስጣችን የለም ልክ እንደዚህ ነው ለምሳሌ ማፍቀር ከኔቸሬ ውስጥ እንዳለ ካላወቅኩኝ ልሰጥ አልችልም ግም እናደርጋለን የፍቅር መጽሐፍ ደቢያን በቢያን በቢያን በቤ ስለ ፍቅር ብናገር ሄድ ኖሌጅ ከሆነ አንድ የሚጠላይን ሰዎች መጣ እንደኔ ተደባዳቢ የለ ያ ሁሉ እውቀት ሊያቆመኘ አችም ትንሽ ቻሌንጅ ሁሉ ነገር ምን ያደርገዋል ቴክኒካል አይደለም ካለኝ ነገር ተነስተ ነው የምሰጠው ስለ ሜሬጅ ብዙ እውቀት ሊኖር እንችላለን አብሮ መኖር አብሮ ማሳደግ ለልጆች ምና ያንን ሁሉ አልፈን ብሬክ አድርገን እንድንሄድ የሚያስገድደን ሌላ ሮንግ እውቀት በልባችሁ ውስጥ ስላለ ነው ስለዚህ ምን ማድረግ አለብን ስጦ የተባላችሁት ያላችሁን ነገር ነው ለመስጠት መጀመሪያ ብዙ ራስን መደለል ያስፈልገ ያስፈልገን አለኝ የምትለውን እውነተኛን አቅም ታጋሽ ነ ፍቅር ምንድን ይላል ታግሳ ቀጥሎ ምንድነው ቸር ነው ይቅርባይ ነው አይመካም ተስፋ አይቆርጥም ሁሌ ያምናል ሁሌ ጸንቶ ምን ያደርጋል ይቆማል በቃ ይሄ ያንተ ማንነት ነው እግዚአብሔር ከኛ ጋር ያለው በኔቸሩ ነው ሁሌ ስለሚወደ ነው ማንነቱ መካድ አይችልም የእኛ ማንነት አያስከፋውም ተስፋ አያስቆርጠም ሁሌ ያምነናል። ሁሌ ፀንቶ ይቆማል ስለኛ የሚያስፈልገውን ነገር ይናገራል ምንም ነገር ስለዚህ ሰዎች ብዙ እውቀት ኑሮን ነው ካልኖረን እሱ የጭንቅላት እውቀት ይባላል የጭንቅላት እውቀት ቢል አይከፍልም ምንም አይጠቅምም ምናልባት የሚከፍጥርልህ አንድ ገር ብቻ ነው ጉራ አውቃለው የሚል አዋቂ ነው የሚል ፕራይስ ወይ ደሞ ዋጋ ይሰጣል ፍቅር ምን ያ እውቀት ምን ያደጋል ያስታብያል ሰምበዲ አዋቂ ነው ብሎ ይኖራል ግን ፈጽሞ ከእውቀት ጋር የተገናኘ ህይወት የለም ሰዎች ያታችኋል ስለ ማኔጅመንት ስለ ምናምን አስተምረው ስለ ምናምን ነገር በጣም አስተምረው ይሆነ ነገር ይለው ኑሮ ላይ ሲመጡ የለም እስካሁን ድረስ ያሉር ነው ያንድ ነገር ስለማናውቀው ማናቀው አይደለም ማለት ያለው ጭንቅላታችን ነው ወደ ልባችን ወደኛ ማንነት ደረጃ ምንድ ነው አልተቀየረ ወደ ማንነታችን ከገባ ግን ስንኖ ሳሆን የሚታየው ምን እንደሆነ ማለት ወክስ ስለዚህ ሁሉን ነገር የቱ ጋር ነው አቅሜ ብላችሁ ወደ ደፍተራችሁና ወደ ዲግሪያችሁ አትሄዱ ወደ ፕሮፌሰርነታችሁ አትሄዱ ኑሮ ያለው ያንተ ፍሬ ያለው ያንተ የውቀት ደረጃ ያለው ኑሮ ላይ ነው ምናልባት ፕሮፌሰርነት ምናምን ብር ላይ ይችላል ግን ህይወት ላይ አይችልም ብር የምታገኝበት እውቀት አናርም ግን ለህይወት ለኑሮ የምትኖርበት ማለት ማለት ውስጥ የተተከለው ነገር ስለዚህ ኑሯችሁ ሁን የትጓናው የሚባለው ነገር ችሉ ታውቃለህ ተብሎ የተዘመረልኝ የተነገረልኝ ነገር አይደለም ስለ ኳስ ዛሬ ብዙ ወራሉ እንትና ምናምን ምናምን ብለው ድብልቅልቅ አድርገው ምቷን ያወራሉ ግን ኳስ አስቀምጠው የሚሰቱ ደግሞ አለ እንደዛ አውርቶ ማለት ነው ስለዚህ ልክ እንደዚህ ነው ብዙ ሰዎች ስለ መልካም ነገር ሊያወሩ ይችላሉ ግን ወደ ተግባር ሲመጡ አንታችለምን ለምን ሲኖሩ የምትያቸው የሚችሉትን ነው ይሄ ክፉ አትበሉ ይህ ምን አይነት ጉሪ አትበሉ ማለት ይህን ካወቃችሁ ሰው ላይ ጀጅ አታረፉ ስለ ሰው እየኖረ ያለው በምንድ ነው ማት ለዚህ ኑሮ እውቀቱ የቱ ነው የሚታየው ኑሮ ላይ ስለዚህ ኑሮ ላይ ደካማ ከሆነ እውነትን አያቅም በእውነት ማሸፍ የለበትም ለራሱ ጊዜ ሰጥቶ ነገሩን ለማስገብ ስለዚህ ፕሮስፐር ለማድረግ ስለ ገንዘብ አታስቡ የፕሮስፔሪቲ እምነት እንዲኖራችሁ አስቡ ሀብታምን እንደምትሆኑ ትጉ ለመሆን የትጋትን ፍሬ ልበልባችሁ አስቀምጡ አፍቃሪ ለመሆን ጥሩ ሰው አትፈልጉ ከዚህ ሰዋት አትቀይሩ እናንተ አፍቃሪ እንደሆናችሁ ተመልከቱ ሁሉን ነገር እናንተ ውስጥ መመልከት ብትጀምሩት እናንተ ውስጥ እንዳለ አዌርነሱ ቢኖር ይሄ ብርሃን ብናገኝ ከዛ የተቀበልነውን ነገር ለማንም ሰው ሳናደላ እናካፍላለን እንሰጣለን ኢየሱስ ምን አለ ሲናገር ሰው በልቡ አምኖ በአፉ ይናገር አር ቢለው ይህንን ተራራ ተነቅለው ምን ሂድ ቢለው ምን ያደርጋል ስለዚህ መጀመሪያ ለሚያምን ሁሉ ይቻላል የተባለ ለማለት ይሄ ሁሉን የመቻል አቅም አንተ ውስጥ ነው አንሊሚትድ ፓወር እግዚአብሔር አስቀምጠ ነው እኔና በትክክል ማየት ምንችል ሾላውን ነቅለን አሁን ግድ ባይምሮ ሾላ አላኮቢነኮ መንፈሳዊ ችግር ነው ብንልም በስጋ ብንተረጉመው የእውነትን ልባችን ካስቀመጠ ችን ሾ ላይ መንቀል አቅም እንዳለን ማወቅ ካስፈላጊ ከሆነ እናደረገዋለን ግን ምንድን ነው ይሄንን ነገር አብሊቲ የለንም ማለት አለም በትክክለኛው አቅሞ አለን ግን ምንድን ነው ይህንን ነገር በትክክለኛው ስር ሰዶ እኔ ውስጥ ያለ ችሎታ ማንነት እንደሆነ ስለማለ ስለዚህ ኢየሱስ ክርስቶስ ወይም እግዚአብሔር ጨረቃ ሲል እየሞከር አይደለም የሚታዩት ሁሉ ከማይታዩት እንደሆኑ በእምነት ምን እናደርጋለን የማይታየው የሚለው ከሆነ ደመና አለማት ከእግዚአብሔር ልብ ይመነጫል ስለዚህ ፀሐይ ሲል በፍጹም ዛሬ የምታመጣውን ነገር ሁሉ ምን አድርጓታል አይቷል ስለዚህ ምንም ልክኛ ያየነውን ሰው እንደምንጠራው? አብዲ ብዬ ልጠራ እንደማላፈው መቴ ብዬ የጠራ ምንድን ነው ውሸትም ራሴን አላገው ማር የጠራሁት ነው ልክ ውስጣችን እውነትን ሲያይ ልክ እንደዚህ ነው የምንሰጠው የሞከረውን አለማት ነው ያየነውን ነው በውስጣችሁ የምታዩት ነገር ምንድን ነው ባይናችሁ ብዙ ነገር ልታዩ ትችላላችሁ ውስጣችሁ ግን የሚመለከተው ነገር ነው ውስጣችሁ ጥሩም መጥፎም ሊመለከት ይችላል ያ ግን ከመሆን ማንም አይ እግዚአብሔር አይከለክላችሁ በትክክለኛ ለምን እግዚአብሔርም እይታችሁን እንድትቀይሩ ነው የሚያደርገው እግዚአብሔር ዘፍጠር ምራፍ ስድስት ላይ ሰው ከእግዚአብሔር ተለይቶ ሸክ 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 ብዙ አለም ከገባ በኋላ ዘፍጠት ስድስት ላይ ምንድን የሚለው የሰውም ልብ አይደለ ክፉን ምን የሚያደርግ የሚያስብ ወይም ኢማጂን የሚያደርግ ክፉ እንደሆነ ምንድ ነው ለምን ከእግዚአብሔር ውጭ ስለሆነ ክፉን ሲባል ልግደል ምን ለራሱም ለልጁም ለአካባቢውም ለምድርም የማይጠቅመውን ነገር ነው ዲዛይር ማድረግ የጀመረው ስለዚህ አለም ስፖይል ተደረገችው በተበከለ የሰው ልብ ነው ሰልፍሽ ሆነ ከትሩስ ከኔቸሩ ውጭ ሌሎችን ነገር ማሰብ ጀመረ የተመረዘው ይህ ዓለም በመሳሪ አይደለም በተበከለ እውነትን በማቅ የተሸነፈ ሰልፊሽ በሆነ ለሰው ጥቅም ያልሆነ በእያንዳንዳችን ልብ ውስጥ ከእግዚአብሔር ውጭ የተተከለ ክፉ ሀሳብ አለ ይህ ቤተሰብን ይረብሻል አገርን ይረብሻል ባለስልጣን ብትሆን ቄስ ብትሆን ፓስታር ብትሆን ነቢ ብትሆን ያማንነትን ባለስልጣን ሾልከት ሰጠዋል ቀጥሎ እውነተኛ ማንነት ደግሞ ካለ ኤኒ ቦታ ላይ ብትሆን ያለህን ነገር እንዳደርጓል ሲስተም ውስጥ ይገባል ዛሬ በቀላሉ የኛውን አለም መቀየር ካስፈለገ መሳሪያ አውጥተን ብናቃጥለው ሌላ መሳሪያ መስፈረቱ አይቀርም ስለዚህ ሁሉን ነገር ወደ ክፉ የለወጠው ሰው ነው ባለፈው ብያቸዋለሁ አንድ ጊዜ እግዚአብሔር በቆሎ እንደትበራ ሰጠ ከበቆሎ ውስጥ ግን አረቂ አውጥተ ምትሞተው አንተ አረቄን የሚያው ማይንድ መጥፋት አለበት ማለት ጫትም እኮ በተፈጠረበት ነገር ጥቅም ነው አንተ ስትቀመው ነው እንጂ እኔ ፍየል ቢበላው ጥሩ ሊሆን ይችላል ሁሉ ነገር ያለ ጥቅም የተፈጠረ የለም እግዚአብሔር ለምን ጫት ሁሉ ጥርቁ በየቦታው ምንድ ነው ማለት በቆሎ እንደ በቆሎ ጊጣ ከበላው ቆንጆ ነው አረቄ ስታደረገው ነው የሚገል ማለት የሚያጠፈ ስለዚህ ሁሉን ነገር ሁሉ ነገር ለስራ ለፐርፐዙ ምን አድርጉ ማድረግ ግን ክፉ አይዲያ ክሬ ሲደረግበት ዲስትራክሽን ይፈጥራል ስለዚህ ዛሬም እግዚአብሔር ይመስገን ቁጣም ጥሩ ነው ለጥሩ ነገር ተጠቀምንበት ግን ሰውን ካጠፋንበት ችግር ነው ቁጣ ኮ እግዚአብሔር ይቆጣል የሚቆጣው ሰው ግን አድርን ችግርን ነው የሚቆጣው ሰው ለጠቅም የሚቆጣው ለቤኔፊት ነው አንተ ግን ሄደ ልጆችን ሚስትን ባልን ጎረቤትን እሳት ታንድድበታል ጠቀምንበት ሁሉ ነገር ምንድነው ጠቃሚ የማይጠቅም ነገር የለም ስለዚህ ዛሬ ልባችን የሚጠቅመንን ነገር ከሰጠ ነው ተመልሶ ታማኝ ነው ምን አድርገናል ይሰጠናል ሌላ አምጥታ ላይ እንግዳ አይደለም ምንም ችግር የለም ይህንን አብቀለ ከኖርክ ሌላው ነገር ማብቀል አንዳንድ የማልጠቅመው ነገር አብቅዬ ይኖርክ ነው የምትሉ ሰዎች ካላችሁ ጥሩ ነገር ማብቀልም የእግዚአብሔር ቃል ደግሞ የመንቀል የማፍረስ የመትከል የመገልበጥ አቅም አለው ቃሉ ሲመጣ ከውስጣችን እግዚአብሔር ያልዘረውነውን ነገር መንቀለ ይችላል አሁን እየተነቀለ ነው እውነትን ደግሞ መትከል ይችላል ስለዚህ እንዴት እንትከል የሚለውን ነገር መልካም ዘር የሚተከለው ዘወትር መልካምን ነገር ከምንድን ነው መስማት ነው ዘሩ እግዚአብሔር ቃል በጆሮቸው ሳታቋርጡ ሁል ቀን ኮሚኒኬሽን ይኖራቸው እችን ነገር ልጨምርላቸው በጣም ወሳኝ ነገር ልንገራቸው በጎቼ ድምፄ ይሰሙኛል ሲል እግዚአብሔር በማጂክ አይደለም ማንም አይሰማም በጎንክ ብቻ ነው የምትሰማው በግ እንዴት ምትሆነ እኔ በጋስ አድግ ቃል ከልጅነት ሲወለዱ ቤታችን ባሉ ውሻዎቹን ጋር በግ ሁላችንም ውሻ ከልጅነት እናመጣልን መጀመሪያ እንግዳ ናቸው ስንመግባቸው ስናጠጣቸው ትረስተን ምን እያደረጉ እያዳበሩ እያዳበሩ የእኔ የሚያስብልኝ ባለቤቴ የእኔ አስተዳዳሪ ብለው ትረስትን ምን ያደርጋሉ? ቢውልድ ያደርጋሉ? ከዚህ ያንን ፋሚሊ ሁሉ እየነኩ እያሸተቱ እየቀኑ ስን ስንመግብላቸው ስን መግብላቸው የኛ ይሆናሉ? ከዛ ፊል ያደርጉናል ከዛ አጠገቦቻችን ያለው ሰው መቶ በምጠሯቸው ውሻስ የሚጠሯቸው ምላሽ ሊሰጡ እሱ አንተ ግን ስትመጣ ምን ያደርጋሉ ማት ይደሰታሉ ይጮሃሉ ደስ ይላቸዋል ትረስትን ቢልድ ሲያደርጉ ለአንተ ድምፅ ምን ያደርጉ ናቸው ቁጭ ሲሏቸው ቁጭ ይላሉ? እኔ መጥቼ ግን ቁጭ ስለው ይለኛል ለምን የኔን ድምፅ ልታዘዘ ልክ እንደዚህ ነው ከእግዚአብሔር ቃ ህብረት ያላቸው እግዚአብሔር እየጠቀማቸው ያሳደጋቸው ህብረት አድርገው በሱ የጠጡ የበሉ ሰዎች ከመካከል ማለ ድምፁ ሲሰሙ ያቁታል ሌሎች ድምፆች እኛ ግን ሌላ እረኞች ጋር ስላደገን የሚጠቅመን አባታችን መቶ ሲነግረን ለእኛ አባታችን ለእኛ እንግዳ ነው ምንድን ነው ልክ ግን በአባታችን ህብረት ውስጥ ጉድነስ በልካምነት ውስጥ ማደግ ከቻልን ግን ሌሎች ድምፆች መጥተው ቢሰሙም ለእኛ ምንድን ማለት ነው ስትሬንጅ ነው አራት ሞት ለአንተ ስትሬንጅ ነው ውድቀት ለአንተ ስትሬንጅ ነው ድህነት ለአንተ ስትሬንጅ ነው ጥላንተ አታቆሙ አንተ ውስጥ የለማ አላደግክበትም አድገ ተክለ ያደግክ አባትን ድምፅ ነው ስለዚህ የመጀመሪያው ነገር ልብ ውስጥ ኢንትረስት ቢልድ ለማድረግ ሳታቋርጥ የእግዚአብሔርን ቃል መስማት ከዛ ከሱን ትረስት ቢልድ ታደረግና ታምነዋለ ከዛ አታርግ ያለህን ነገር አታረገውም ትጠበቃለህ ቀጥሎ ደግሞ ዘር ውሃ ያስፈልገዋል ማጠጣት አደለ ማጠጣት ማለት በልሳን ምን ማድረግ መጸል በልሳን ምን ማድረግ መፀል ተክል ውሃ ያስፈልገዋል ሁሌ የሚጸል ሁሌ በመንፈስ ወክ የሚያደርግ ሰው ቃዱ ላይ ምን ያደርጋል ማለት ነው ወተሪንግ ያደረጋል ውሃ ያጠጣል እግዚአብሔር አደለ ቃሉ ታ ከለዚ በልሳር ይምጻል ሞር ውስጥ የሚገባውን ነገር ዋ ስለሚያደርግ እየተዋወደ ይመጣ ከዛ በኋላ የሆነ ታይም ላይ እግዚአብሔር ነገር ችለ ትገኛለህ ከዛ ምን ተላለ ጳውሎስ እንዳለ የማምነውን አውቃለሁ ልብ ተታቁ ታቋለ ፊውቸርን ከልብ ታይዋል ማንም የሚነቀንቀው የለም ማለት ይሄ አንዱ ከዛ ደግሞ ምንድነው ሶስተኛ በጣም ቤስት ነገር ሜዲቴት ማለት ማለት አንዱ ንግግር ነው ሰውነታችን ንግግር ይፈልጋል እውነትን መናገር አለባቸው ሰውነታችን የተገነባው በቃል ነው ለቃል ታዛዥ ነው አይታችኋል ቃል ሰውነት እንደሚገዛው ልክ የሚቆጣችሁን ሰው ስታገኙ አካላችሁ እንዴት ነው ነው ሽሪንክ ያደርገዋል ገቨርን ያደርገዋል ወደ ድምጥ ላይ ሂድና ብልጆ ተመልከቱ ወደ አለው ለብስታዘዝ ነው እንዴት ፊቱ ፍሎሽ እንደሚያደርግ ብለዱ ፍሎ እንደሚያደርግ ኢሚዲት በስሰው ቃል አፍጥበት እስኪ ሌላ መልክ ሌላ ሰውነት ሌላ ምካ አካል ቀሌ ነው አይልም ብላለች ሴት ስትናገር ለሰው ፍጋራ በትናገራሰው ካፈ ከወጣ የኔን ብሎ የሚወስደው ለቀልድ እንኳን ቢሆን የማይጠቅማችሁን ካፋችሁ አ ለሰው የሚጠቅም ቃል ካፋችሁ እንዳስፈላጊነትአለ ይጣ እን የማይጠቅም ቃል ካፋችሁ ምንትን ነው ለቀልድ ብላቸሁ አትናገሩ ነው እምነት የፈጠረው ስለዚህ አካላችን ያንን ነገር ጠቅጥቆ ጠቅጥቆ ይዟል ማለት ነው ስለዚህ እንደተባለው ያንን ቃል ስለዚህ የእግዚአብሔርን ቃል ለአካላችሁ ለነፍሳችሁ ደጋግማችሁ ምን አድርጉት ማለት ነው አውሩት ምሳሌ አስራ ሶስት ላይ ከፈለጋችሁ ማንበት ትችላላችሁ ሰው እንዳመጣለት ምን አድርገ ይናገራል በዚህም ህይወቱን ምን ያደርጋል ያጣበላሻል ኑሮውን ያበላሻል አካላችን ከጥሩ ሰላጣ ምግብ በላይ መልካም ቃል ይፈልጋል ጥሩ ሎሽን በላይ ጥሩ ወርድ ያስፈልጋል ጥሩ ነው አንተ ብርቱ ነው አንተ ስኬታማ ነ ሀያል ነ ፕሬዝ ጋድ ደስተኛ ነ ልብስ ያምርባሃል ውበት መልካም ነው በቃ ከማንም ኮምፒት በቃ ደስ የምትል ስትለው ደስ ብሎ ሪሻ ልጋ አሜን መስታወት ላይ ይሄ የሚያስጠላ ፊት ይሄ የሚያስጠላ ሀገር ይሄ ምንድን ነው ከዚህ የሚገላግለኝ በሞትኩኝ ባይሞትኩኝ ያልክ ከዛ ወዲህ ይሁን ለጣጣቶ እንዴት ነው ወዳ መራመድ የሚችለው ምንም አይቻለም ማለት ምርዬ ተላለች የኔ እስኪ የራሴን ፎቶ ማየት ማይ ተስልኝ እንደኔ አይነት ቆንጆ ማለት ነው ታዝሽ ነው ማየው ማለት ያስ ደስተኛ በጣም ነው መደሰተው በጣም ነው መረከው ደስ ይለኝ ከዛ ያን ስለማስብ ደስ ይለኛል ጤናና ፈጽሞ ለአካሌ ለዚህ ለቦዴ የማልፈልገውን ነገር አለም እዚ መጀመሪያ ወደምታምኑት ነገር አካላችሁ እንደሚደጋል የሁ ነገራችሁን ያሁን ሰአምስት ኪሎ ለአካሌ አምኝልታል አይቻል ውስጤ ወደፊት አይድም በየተቻለ መጠ ወደኋላ ነው የሚሄደው ሰአምስት ላይ መቆም አለበት ፈጽሞ አድግም ይህንን አይቸዋል ስለዚህ በግድ ያ እምነት ስላለኝ ያሰራኛል ብሸከም ደስ ይለኛል የመጀመሪያው እምነቱ ነው ስፖርት የሚያሰራው ውስጤ ሳይኖር ግን ብሸከም አንድ ቀን አልቀጥሉ አሁን ግን አምጣ አምጣ አይለኛል ማለት ስለዚህ ዛሬ ጥሩ አካል ኖሯችሁ መጀመሪያ እምነት ፍጠሩ እምነት ሳትፈጥሩ በተሸከሙ ያሰለቻችኋል ደግሜ አልበጣም ትነ አሜን እምነት መፍጠር ጤናማ ምግብ ልክ እንደሱ ው ስጋ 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 አልበላም አልበላም አትበሉ መጀመሪያ ሰላጣ ምን እንደሆነ እመን በውስጥ አስቀምጥ ከዛ በኋላ ስጋ አጠገብ በቱ ያንጠለጥለው ፊልም አታረበ ግን ከህግ አልጀምር መጀመሪያ የሚመሰረተው እዚህ ላይ ሳይሆን ምን ላይ ነው ሁሉ ነገር በዚህ ምግብ ኑሮ ሪሌሽንሽፕ በዚህ ህግ ነው የሚሰራው ሌላ ነገር የለም መንፈሳዊ ነገር ሁሉ ህይወት በዚህ ህግ ነው የሚሰራው ከኔቸራችን ጋር የተያዘ ነው እድገት ስራ ፍሬያማነት ከኔቸር ጋር የተቆራኝ ነው ሌላ ነገር የለም ማለት ስለዚህ ማመን የሚባለው ብር ምን አልተባለም አንተ ውስጥ ያለውን አቅም መን ነው ቁሳዊ ነገር ማመን መጥፎ ነው ካንተ ውጭ አንድ ተማር ፈልግ አንተ ውስጥ ያለን ነገር ኔቸርን እግዚአብሔር የሰጠን አቅም ነው መታም ያንን ስታምን ነው ነገሩ መናውጥ ብጀምሮ ሰዎች ግን እምነታቸውን ቁሳዊ ነገር ላይ ጥሩ ቤት ምናምን ቶት አንተ ውስጥ ያንን መፍጠር የሚችል አቅም እንዳለ ማመን ብቻ ብን ያስፈልግ ያንን ነው እግዚአብሔር እንድታምኑ እንድታውቁ የጠራቸው ስለዚህ በዚህ መልክ እግዚአብሔር የኢማጂኔሽን አምላክ አለ ኢማጂን የሚያደርግ አይደለ የሚያይ ነው የሚናገረው ያየውን ነገር ነው የሌለውን ነገር ከልቡ አውጥቶ ነው የሚናገረው ለዚህ ነው ኢየሱስ ማንም ሰው ከልቡ ምን አምኖ ይሄንን ተራራ ምናም አሚያር ተነቀል ቢለው ስለዚህ ማመን ማለት አምናለው አሁን ተራራ ነቅላለው ልብ ውስጥ ግን ተራራን ስለመትከል ነው እንጂ ስለመንቀል አይደለም ቢታይ አንዳንድ ሰዎች በአምልኮ በቸርች ውስጥ ላላላላ ምናምን ይላሉ አክሽናችን አማኝ ቢያስ ብለን ኖሮ እንደኛ የሚሸለም የለም ግን የምንኖረው በልባችን ውስጥ ነው አንድ ሰው ሲናገሰ የሚችል ቸርች ውስጥ አንደኛ ልል የምትል ጀንጣ የምትመጣ ውያለች የምታብድ የሞተችው ታንቃ ነው ተብሎ ራሱ መጨረሻ ላይ ቸርቹ ላይ ሱሳይድ ግን ማንም ሰው በመታረገው አክሽን እንኳን እንደዚህ ልትሞት ቀርቶ አይደለም የምታስቀናነች ማለት ግን አፏ ላይ አለ ቸርች ላይ መጥታ ፓስተሩ የሚያደርገው ነት አለ የምትኖረው ምንል ማለት ነው ልብ ውስጥ ግን ያለውን ነገር ጋር ነው የሚያውቀው ልብ ውስጥ ዲስከረጅመንት አለ ግራ መጋባት አለ ሰው ሲያስቅ መጋጋቃ ትላለ ሳቁ አንተ ነው ወይ እንደምንም ብለው ከማንም አላነስ ብለ ደመነፍስ መተ ሰባኪ ይችላል ግን ይሄ የምታደርገው ነገር ዘላለም አንተ ልብ ውስጥ አለ ወይ ሶፋ ላይም አለ ወይ አልጋ ላይም አለ ወይ መስሪያ ቤትም አለ ወይ ያን ካልቀየርከው ያንተ ነው ግን የሆነ ቸርች ላይ መተ የሚጠፋበ ከሆነ ዋጋ የለውም ስለዚህ ዛሬ የምትናገሩት ከእውቀታችሁ ነው እውቀታችሁ መሰረት የሌለው እውቀት ፍሬ ስር የሌለው እውቀት የሆነ ቻሌንጅ ሲመጣ ባዶ የሚሆን ለዚህ ነው አንዳንድ ሰዎች በሆነ ኮሚትመንት የሆነ ነገር ይታያሉ ከዛ በኋላ ጥፍት የሚሉት ለዚህ ነው በሄድ ሜሎጃቸው በሚያስቡት ነገር ኮሚት ስላደረጉ ነው ትዳር ልክ እንደዚህ ነው በሆነች ፊሊንግ እውነት ሳይገባቸው ውስጣቸው ሳይተከል ወዳለሁ ወዳለሁ እናገባ እናጋም ብለው ሰው በሳምንት አባብጠው ይመጡት ማለት ነው ምክንያቱም እነሱ ውስጥ እውነተኛው ፍላጎቱ የለም ግን ፊሊንግን ማሸነፍ ስላቃቱ ምን አርጉ ማለት ነው እውነት መስሏቸው ታዘዙ ግን ሲያውት ውስጠኛው ነገሯቸው በትክክል የሚደባደቡት ነው ዛሬ የምትደባደበበት ኬስ ቀድሞ የተመሰረተ ነው ዛሬ መጣ በሁሉ ቦታ ላይ የምትቸገረው ነገር እዛ ጋር የመጣ አይደለም ቀድሞ ተኝተ ምን ያደረገው ነው የተዘራው ዘር ነው አፕላይ እያደረክ ያለው ስለዚህ ሁሉ ነገር የሚለወጠው ማንጋ ነው ማታ እኔ ጋር አንተ ጋር ታምናላችሁ ለዚህ የሚለውጥ መንፈስ አለ በመካከላችን የሚቀይር አቅም አለ ግሬት መሆን የምትችልበት የመጨረሻ ነፃነቱ አንተ ጋር ስላለ እግዚአብሔርን መስገድ ስለዚህ የብሩም ነፃነት ያለው አንተ ጋር የመታረቅ ነፃነት ያለው አንተ ጋር እንኳን ማንም ሰው አልሆነ ስለዚህ ሁሉ ነገር ከኔ ተነስቼ የምለወጥ ስለሆነ እግዚአብሔር በዚህ መልኩ ስለፈጠረኝ እግዚአብሔርን ባርከዋለሁ አመሰግኗል ይህ ነው ፍሪደም ይህ ነው የመጨረሻ ትልቁ ነገር አሜን እግዚአብሔር ደግ ስለሆነ እጁ እንኳን አላስቀመጠም ሰጥቶኛል ለኔ ጋር ሁሉ ነገር ማት ሁሉ መሆን የምትፈልገውን ነገር ሁሉ ምን ልጄ ሆይ እንደ እምነት ይሁንልህ ብሎኛል ደስ ይላል ማት ዋው ፕሬዝ ጋድ ስለዚህ ዛሬ ተነስትና ዛ አዲስ ነገር መፍጠር የምትችልበት እምነት አለኝ ማለት ነው የሆንኩትን አሁን ሮሜ መጽሐፍን አንብብያቸው ላል ደያግማቸው አንብቡት የእውነት እኔ ኔ እያላችሁ በፓርከር እያሳመራችሁ እያደመቃችሁ በደንብ ዋጡት በልባችሁ አስቀምጡት የሚገርም ተአምራዊ ለውጦችን ማምጣት እንችላለን አሜን የሚገርም ትልቅ አቅም እኔ ራሳችሁን ማመንን ማወቅ ጀመራችሁ ሪስቶር የማታደርጉት ነገር የለም አንድ ወርድ የኋላ የኖርከው ደካም የህይወት ታሪክ ምኖል ታሪክ የአንተ ማንነት አለ ማንነት ዛሬ ያመንከውነ ታሪክ ኤዲት መደረገ መስተካከልህ ይችላል ኮዋላ ጋር አሁን ዛሬ ምን ታምናል ዛሬ ነገር ደግሞ ነገርህን ምን ያረጋል ይቀየራል ዛሬ ሁሉ ነገር መሆን ትችላል ትራንትና ተደባዳቢ ቀይመኛ ነበር ዛሬ ምንድን ዛሬ ሲሰበክል ልብህን ለኛ አሁን መሆን ትችላል አሁን አፍቃሪ መሆን ትችላል ዛሬ መሆንክ ዋላውን ነገር ቀየርከው እንጂ የትላንት ታሪክን እያመጣ ዛሬ አትነ አዲስ የሆነ ህይወት ውስጥ መኖር የምትችሉበት እድልና መንፈስ እግዚአብሔር ሰጥቶናል። ጌታ ይመስገን እንደናንተ ያለ አፍቃሪ እንደናንተ ያለ ታጋሽ እንደናንተ ያለ ፕሮስፐር ያደረገ እንደናንተ ያለ ኃይለኛ ደስተኛ ፍሬያማ ሰው በምድር ላይ በቃ የለም ለምን ከሰማችሁት ቃል ተነሳ ንጹሐን ስለሆናችሁ የተለያችሁ ስለሆናችሁ ጌታ ይመስገን ደስ የሚለው በቃ ነኝ ስትል መሆን የምትጀምርበት አሜን አደለም የዳንከው ነው ድኛ ለው በላይ መሳረግ ነው ስላመንከም ዛሬም በቃ ነው ያመንከውን ነገር መሆን እንደምችል እግዚአብሔር ፍሪደም ሰጥተዋል ሃሌሉያ ፕሬዝ ሎርድ ዛሬ መንፈስ በደንብ አድርጋችሁ ልባችሁ ውስጥ እንዲገባ ፈልጋለሁ ማለት አዲሱ ሰው ልቡ ስር የለገበ ስር አትመኩበት እሺ